ያው እንግዲህ ተከፍሏል ሰዓት ላይ ደርሰናል። ዛሬ ሉላ ሁላችንም ጋር እየመጣሽ ነው የምትከፍለው ቀድም ቃል እንደገባችልን። ስለዚህ ኬት ነው የሚጀምረው ማለት ነው እንታወቃለ ወደ ግሪያ ስለመጣ ያው ማለት ወደ እንታወቃለን ፕሮግራም አይደል ተከፍሏል ተላታ ነው እንታወቃለን አሃ እኮ ይመስል እንታወቃለን ፕሮግራም ሄደ ለትከፍል ደሞ የበአል አዝጋ ጥሩ ዝግ ማለት ነው ለበአል ተዳሮች አይደለም ያው የበአል አከፋፈል ነው እንከፍለው ስለዚህ ደሞ ከፕሮግራሙ መታየት ነው የሚሆነው ግን ተከፍሏል አንድ ቦታ ሄዷል ዛሬ ለየት ያለ ቦታ ነው የሚሆነው አብራችሁን ቆዩ የበአል ዋዜማ ዝግጅታችን ተከፍሏል ተጀምሯል። አንዳንድ ገበያ ቦታዎች እየሄድን እየከፈለን የሰዎችን ስሜት እየተጋራን እንቆይበት ተከፍሏል ፕሮግራማችን። ዛሬ በልዩ የበአል ዋዜማ ፕሮግራም አንዳንድ ቦታዎች ይገኛል። የት ነው የምንሄደው? አብራችሁን ቆዩ። ታለ ዶሮ ስንት ያለ ነው? 80 አለ። እርሶ ስንት ነው መግዛት የፈለጉት? እኔ 6 ከ50 የፈያሰቡት ነው? አዎ። ነው ተወደደ። አይ ግረክሷል ወደዛ ኮ ይጠየቅ ነበር። አዲስ ገበያ ስትይ መምጣቴ ነው ተሰማኝ። ስንት አለ? እዛ ስንት ይላል? አዲሱ ገበያ ከ6 ጀምረሽ እስከ 7 ነው የሚሉት? አዎ። በቃ እኔ ልግዛሎት አንድ ዶሮ። በእውነት ግን በእውነት እንዴ እኔ ልጅ አይደለሁም እንዴ? እኔ ልጅ አይደለሁም እኔ ነኝ አደርሱ? አስተካክልና ንገራ ስንት ነው አለበለዚያ ተመልሼ አዲሱ ገበያ ነኝ ስለዚህ አዲሱ ገበያ አታስለፋቸው ይልሰደው ስንት ነው መጨረሻው መጨረሻው ካስጠኝ እንዳት ገይ ዋረከ እኔ ገዝቶ ማማዬ እንኳን አደረሰት እሺ እንኳን አብራ አደረ ከኢቢኤስ ቴሌቪዥን የቅዳሜን ከሰዓት ፕሮግራም ናዩት እዚህ ጋር ካሜራ ነበር እንኳን አደረሰት እንኳን እንኳን አደረሰት እንኳን አደረሰት እቺንና 12 እንቁላል ዛሬ እኔ ነኝ የምገዛው እቺን ይዘህ ሄዳለሁ ወደ ቤት እሺ እና ጤና ይስጣችሁ አሜን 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 መልካም በዓል ይሁንልዎት እሺ ማማ አሜን እሺ ሰላም አለልኝ አሜን አሜን ሰላም ሁኑልኝ እሺ ቆይ እንቁላልም አለ ሰርላችሁ ይሄን እንዴ ያለ ስጦታ አለ እንደው ያላሰብሽ ስጦታ ይሄ አሜን አሜን እኔ አይደለሁም ፈጣሪ ነው የላከልኝ አዎ እነጥ ነው በጣም ደስ ብሎኛል እንኳን ተገናኘን እናት እሺ እናት አንተ ግራ ፈደም ተርባ ማማዬ ያን ሰላም ምን እናሉ ታዲያ ነው እስኪ ሸጥ ዶራ ነው ዶራ ነው ዶራ ነው አምስትንም ታዲያ ወይ አይሆንም አይሆንም ማማዬ አልመጡም ለቢያ በቃ ማማዬ ልግዛሎት ይሄን ያዝ ምሳሌ እሺ ከኢቢኤስ ቴሌቪዥን የቅዳሜን ከሰዓት ፕሮግራም ነው እሺ ይሄኛውንና 12 እንቁላል እኔ ገዛሎታል እሺ እሺ ማማዬ እዛ ጋር አግኝ ካሜራ እዛ ጋር ነበር እሺ
እንኳን አደረሰት መልካም በዓል ይሁንልዎት አሜን ይሄ ትልቅ ነው። በቃ አንድ ለኔ አንድ ለሳቸው ገዛለሁ። እኔ ገዛለሁ። እኔ ከፍላለሁ። እውነት አራ ግድ የለም። ደስ እንዲለኝ ግድ የለም። በእውነት በእውነት ማማ እሺ። አይ ይሄ ለሳቸው ይሁን። በቃ ይሄ ለኔ ምገዛ። እቺሽ ይሄ ትልቅ ይሁንልኝ። ግድ የለም። እውነት እውነት ግድ የለም። በእውነት አይደለም። እኔ ስጦታ የአመት በዓል ስጦታ። አይ የአመት በዓል ስጦታ። አይ የአመት በዓል ስጦታ። እሺ ይቀበሉ። እንዴ ከኢቢኤስ ቴሌቪዥን የቅዳሜን ከሰዓት ፕሮግራም ከኢቢኤስ ቴሌቪዥን የገዛንሎት እንኳን አደረሶት። እንግዲህ አንድ ዶሮና እንቁላል እኔ ነኝ የምከፍለው ዛሬ። እሺ ማማ እንኳን አደረሶት። እሺ መልካም በዓል ይሁንልዎት። እሺ መልካም በዓል ይሁንልዎት ማማ። ሰላም ሁኑ። እሺ አሜን አሜን አሜን። እሺ እቺ ሰላም ዋሉልኝ። እሺ እቺ ደግሞ ለእንቁላሏ ያዝናት። እሺ ሰላም ሁኑልኝ። እሺ ሰላም ሁኑ። እሺ ሰላም ይዋሉ። በቃ ቤት ይግቡ። እሺ መልካም በዓል ይሁንልዎት። አሜን አሜን። ሰላም ሁኑ። ሰባት አሸጠው እ ያዘተ ሼን የፈለጉት ማማ ምን ሊገዙ የፈለጉት? የቱን የፈለጉት? እኔ ልግዛ ብዬ ነው። ለእናንተ ለኔ አይደለም። ለእውነት እውነት ኑ በእውነት ሰዱ ውሰዱ። እኔ ነኝ የምከፍለው ውሰዱ። በቃ በዓል ስለሆነ ደስ እንዲለኝ እኔ ደስ እንዲለኝ። እሺ እሺ። አይ ግድ የለም ያዟት። ይኸው ያዟት። እሺ እኔ ከፍላለሁ። እሺ እኛ ከኢቢኤስ ቴሌቪዥን የቅዳሜን ከሰዓት ፕሮግራም አዩት ካሜራውን እዚህ ጋር እና ከዛ ነው ከፈልላችሁ። እንኳን አደረሳችሁ። መልካም በዓል ይሁንላችሁ። እሺ አንድ ዶሮና እሺ ሁለት ማና 12 እንቁላል እኔ ከፍላለሁ። እሺ እሺ። ይሄ ደግሞ ለእንቁላሉ መግዣ ነው። እሺ እሺ እናት። እሺ አመታው ዳመታ። እሺ ለእንቁላል መግዣ ያዛት። እሺ እሺ እሺ። ሰላም እና ጤና ይስጥልኝ። አሜን አሜን አሜን። እሺ ስንት ነው? የበዓል ዋዜማ ፕሮግራማችን እንደተመለከታችሁት ነበር። የዛሬው የተከፍሏል ፕሮግራማችን ትንሽ ስሜታዊ አድርጎን ነበር። እናቶቻችን እንደተመለከታችሁ ስሜታቸውን እየተጋራን ትንሽ ከባድም ቢሆን ግን ደስተኛ ስለነበሩ እኛም ደስ ብሎን እንዲያሳልፈን ነበረ። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። መልካም ቆይታ። EBS HD, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Musica ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በር
ሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈልጎ ድረገጻችንን www.ebstv.tv ይጎብኙ። EBS